የቶንሲል ችግር በተለይ ደግሞ የአፍንጫ ቶንሲል ችግር ህጻናት ላይ የመስማት ችግር ሊፈጠር እንደሚችል ታውቃላችሁ? ሰላም ጤና ይስጥልኝ ውድ ያሴት ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት መረጃ ስለ ህጻናት ላይ አሁን ላይ እየተከሰተ ስላለው የአፍንጫ ቶንሲልና የጉሮራቸው ላይ ስለሚከሰተው ቶንሲል እብጠትን ይመለከታል። እንድትከታተሉኝ በአክብሮት ጋብዛለሁ። አብራችሁን ቆዩ። ልጆች ላይ አፍንጫቸው ላይ ከውስጥ በኩል የሚያድግ ትርፍ ስጋ ነገር ነው። እንዲሁም ደግሞ ጉሮራቸው ላይ በተለምዶኛ ቶንሲል አሁን ህጻናት ብዙ ጊዜ ቶንሲላቸውን ሲታመሙ ያብጣል፣ ግራና ቀኙ ያብጣል። ይሄ ግን አብጦ ነው የሚቀረው። እኛ ማናስተውለው ግን ልጆች ላይ ያደጉ በሄዱ ቁጥር ያተነፋፈስ ስርዓታቸው ላይ ማታ ማታ ሲተኙ ማናስተውለው ግን ልጆችን በጣም ያስጨነቀ ህመማቸው ይሄ ነው ብሎ ልንረዳላቸው የማንችለው ልናስተውለው የሚገባ ነገር ነው። እሱም ምንድነው? አንደኛ ብዙ ጊዜ ህፃናት ሲያወሩ በአፍንጫቸው ያወራል። ይሄ ማለት አፍንጫቸው እንዴት ነው ጉንፋን ሲይዘን አፍንጫችንን ሲያፈነን አወራራችን ይቀየራል። ልክ እንደሱ ነው የሚሆነው የልጆቹ ማለት ነው። በዛ ሰዓት ምንድነው ብሎ በደንብ ማስተዋል። ሁለተኛ ደግሞ ሲተኙ ተነፋፈሳቸው ይሄ ማንኮራፋት አንዳንዴ ከትራስም አለመመቻቸት ሊያንኮራፉ ይችላሉ። ግን ትራሱንም ማመቻቸትን በጣም የሚያንኮራፉ ከሆነ እለት በለት ሁሌ የሚደጋገም ከሆነ ምንድነው ብሎ ህክምና ቦታ ወስዶ ቼክ ማድረጉ ይመከራል። ሌላኛው ደግሞ ይሄ ግራና ቀኝኛ በተለምዶ አሁን ልጆች ጉንፋን ሲይዛቸው ትኩሳት ሲነሳባቸው ምናምን ቶንሲላቸው ግራና ቀኝ ያብጣል እንጥላቸው ደፍኖ ይይዛል። ይሄ ግን ምን ይሆናል? ኖርማል ነው በቃ እዛው አብጦ የሚቀር ነገር ነው። እንደዛ ሲሆን ለት በለት ማለት ሁሌ ስናየው ያ ነገር ካለ የማይጠፋ ከሆነ አሁንም ቢሆን ቼክ ማድረጉ ይመከራል። ሌላኛው ደግሞ በጣም ልናስተውለው የሚገባው ነገር እድገታቸው በጨመረ ቁጥር አብሮም ስጋው እያደገ ነው የሚሄደው፣ መጠኑ እየጨመረ ነው የሚሄደው። በዛ ሰዓት መተንፈሱን ሊያቅታቸዋል። በቃ ሰላማዊ እንቅልፍ ተኝተው ለሊት ላይ ሲገላበጡ መተንፈስ አቅቷቸው ይሄ እንዴት ነው በቃ ደንግጠው ላይ ይነሳሉ ማለት ነው ከእንቅልፋቸው። በዚህ ሰዓት በጣም ልናስተውለው የሚገባ ነገር ነው። ከአቅማቸው በላይ መተንፈስ አቅቷቸው ሲወራጩ ልናያቸው እንችላለን። በዛ ሰዓት በአስቸኳይ ወደ ህክምና ቦታ ወስደን ቼክ ማድረግ አለብን። ያው ይህ ቪዲዮ ብዙዎች ጋር እንዲደርስና እንዲማሩበት ስለምፈልግ በተለይ ለወላጆች ኮፒ ሊንክ፣ ላይክ፣ ሼር ማድረግ እንዳትረሱ ፕሊዝ። ሶ ቤቢ በጣም ይታፈናል፣ በጣም ያንኮራፋል፣ መተኛት አይችልም። እንደምታዩት የሆነበት ምክንያት ከአፍንጫው ጀርባ የበቀለ በጣም ትልቅ ቶንሲል ነበረው። ኢንዶስኮፒ ሰርቼለት ይህ የምታዩትን ከአፍንጫ ጀርባ የበቀለ ቶንሲል ማየት ችያለሁ። ቀጥታ ኦፕሬሽን ክፍል ወስጄ ኦፕሬሽን ከሰራሁለት በኋላ ኦልሞስት 10 ደቂቃ የፈጀ ሰርጀሪ ነው። ከዛ በኋላ የምታዩትን ሰላማዊ የሆነ እንቅልፍ ቤቢ ሊተኛ ችሏል ማለት ነው። የአፍንጫም የራሱን የቻለ የሚታይበት የህክምና መሳሪያ አለ። የጉሮሮም እንደዛው። የጉሮሮ እንኳን ብዙ ጊዜ አፋቸውን ከፍተው ስናይ እኛም የምናየው ነገር ነው። ልክ ይሄውን ቶንሲል ሲከሰትባቸው ወይ ሲያማቸው ግራና ቀኝ ቶንሲላቸው ያብጥ የለ። ያ ግን አብጦ የሚቀር ነገር ነው። ቶንሲሉ ይጠፋል፣ እንጥላቸው በደንብ ይታያል። ይሄ ግን እንጥላቸው እንዳይታይ ሸፍኖ ይይዘዋል። በዛ ሰዓት እኛም ማየት የምንችለው ነው። ግን የአፍንጫቸው ከውስጡ በኩል ስለሆነ በህክምና መሳሪያ ነው ማሳየት የምንችለው። አተነፋፈሳቸው እንደዛ ከሆነ ሲተኙ የሆነ ባነው የሚወራጩ ከሆነ የሚያንኮራፉ ከሆነ ሁሌ የሚደጋገም ነገር ከሆነ ምን ማድረግ አለብን? የህክምና ቦታ ሄደን ያንን ህክምና ማሳየት። ለየት ያለ ነው አወራራቸው። በአፍንጫቸው ነው የሚያወሩት፣ የታፈነ ድምፅ ነው የሚያወጡት ማለት ነው። ያ ሲሆን ልጆችን ችላ ከማለት ወደ ህክምና ቦታ ወስዶ ማሳየት ተገቢ ነው። ሌላኛው ብዙ ጊዜ ልጆች ኦፕራሲዮኑን ከተሰሩ በኋላ ድምፃቸው ይቀየራል፣ ባህሪያቸው ይቀየራል። ድምፃቸው በቃ የሌለ ቀጭን ድምፅ ነው የሚሆነው ማለት ነው። ከወጣላቸው በኋላ ትንፋሻቸው ኖርማል ነው የሚሆነው። አተነፋፈሳቸው እስካሁን ድረስ ራሱ እንዴ ብለን እስክንል ድረስ ነው ያተነፋፈሳቸው ስርዓት ሲቀየር፣ ድምፃቸው በቃ ቀጭን ድምፅ ማናቃቸው ሌላ ድምፅ ነው የሚሆኑትና በቶሎ እድሜያቸው በጨመረ ቁጥር እየጨመረ እየሄደ
እንደውም ላላስፈልግ ለልብ መሚዳርጋል ምክንያቱም በጣም የተነፈሰው አየር በጣም ለማስወጣት ለማስገባት በሚታገሉበት ሰዓት በዛ ሰዓት ልባቸው በጣም እየመታሽ ነው እንትን የምትለውና ለልብ መሚያጋልጣል እንደገና ደግሞ አንዳንድ ልጅ ላይ ቶንሲል በተደጋጋሚ ህመም ሊፈጥር ይችላል ቶንሲል ህመም ቶንሲል ደግሞ በተደጋጋሚ አንድ ልጅ ላይ ተከሰተ የልብ ህመም ሊያስከትል ይችላል ስለዚህ ማስተዋል ይገባል ልጆችን በደንብ ማየት አተናኘታቸውን ሲመገቡ ለአንዳንዴ ይሄ አሁን እኛ ኖርማል ልጅ አሁን በልቶ ትልቅ ነገር ምናም ለማዋጡ ላይ ይቸገራሉ በዛ ሰዓት በደንብ አስተውሎ ምንድነው ለምንድነው ምናም ብሎ ልጅን ማየት ተገቢ ነው እና ልጆቻችሁ ላይ እንደዛን ነገር ካለ እንድታስተውሉ በትንሽ ነገር የምትጠራጠሩም ከሆነ አንዳንዴ የጉሮሮ ብቻ ሊሆን ይችላል አንዳንዴ ደግሞ ያፍንጫ ብቻ ሊሆን ይችላል እማናየው ያፍንጫው ነው ለማየት ከባድ የሚሆንብን ያፍንጫቸው ውስጥ ከውስጥ ስለሆነ ያትርፍ ስጋ የሚያድገው ላናየው እንችላለን የጉሮራቸው ግን አፋቸውን ከፍተው ልናያቸው እንችላለን ያ ኖርማል ከሆነ ያ ግን አተነፋፈሳቸው አስቸጋሪ ከሆነ በጣም ለመተንፈስ የሚቸገሩ ከሆነ ሲያወሩ ባፍንጫቸው የሚያወሩ ከሆነ ሲተኙ በእንቅልፍ ሰዓት ባነው የሚወራጭ ከሆነ ምን ማድረግ አለብን? ጉሮራቸው ላይ ሳይኖር አፍንጫቸው ላይ ትርፍ ስጋው ሊኖር ስለሚችል ቶሎ ቼክ ማድረጉ ይገባል። ማድረግ የሚገባን በቃ እንዲ ነው እንዲ ነው የሚያደርጋት ይሄን መታየት አለባት ብሎ ያፍንጫ የሚታይ ህክምና ለያፍንጫ መሳሪያ አለው እሱን ማሳየት ተገቢ ነው ላለው ለዛሬ ይዤላችሁ የመጣሁት መረጃ ይሄንን ይመስል ነበር። እንግዲህ እንደምትመለከቱት የተለያዩ ልጆች ላይ የተከሰቱትን ቪዲዮዎች ተመልክታችኋል። ከዚህ ውስጥ የናንተም ልጅ ወይም ደግሞ የጎረቤት ልጅ አሊያም የሆነ ሰው አይታችሁ ከሆነ እንደዚህ አድርጉ እንደዚህ ነው ብላችሁ ምከሩ ምክንያቱም አብዛኛው ልጅ ላይ አሁን እየተከሰተ ነው የማይታወቅ ነው ብዙ ሰዎች ስጠይቅ እንደዚህ ህመም ሁላ አለ አሁን ነው በይበልጥ እንትን ይያለ ያለው እንጂ ህመሙን ሁላ ማያውቅ ስላለ አስተውላችሁ ለሌሎችም እንድትነግሩ ነው ስለተከታተላችሁኝ አመሰግናለሁ መልካም ጤንነት ያፍንጫቱን ሲል በተለይ የጆሮ መስማት ችግር ሊያመጣ እንደሚችል ማወቅ መቻል አለብን ሁላችንም በተለይ ህፃናት ላይ ምክንያቱም ያፍንጫቱን ሲል በአብዛኛው የሚከሰተው ከስድስት ወር ጀምሮ እስከ 10 አመት 11 አመት ድረስ ሊሄድ ይችላል አልፎ አልፎ አዋቂዎች ጋር ሊገኝ የሚችልበት ሁኔታ ይኖራል ይሄ ያፍንጫቱን ሲል ከማፈን ከማንኮራፋት አፋቸውን ከፍተው እንዲተኙ ከማድረግ አልጋ ላይ እንዲገላበጡ ከማድረግ አረፋ እንዲወጣቸው ከማድረግ አልፎ አልፎ ሽንትም ከመሽናት ነገር ከማድረግ አልጋ ላይ እንዲሸኑ ከማድረግ አልፎ የጆሮ መስማት ችግርም ሊቀንስ ይችላል ወይም ደግሞ የጆሮ መስማት ችግርም ሊያመጣ ይችላል እንዴት የሚለው ጥያቄ ልመልስላችሁ አንደኛ አፍንጫችን ሲል የሚገኝበት ቦታ ካፍንጫችን ጀርባ ነው ጆሮአችን ደግሞ ቱቦ አለው ከጆሮ ተነስቶ ወደ አፍንጫ የሚወርድ ኢስታቻን ቲዩብ የምንለው ቱቦ አለ ይሄ ቱቦ እስኪ ሁላችሁም ቺንቼክ አድርጓት አፍንጫችሁን ይዛችሁ ምራቃችሁን ለማዋጥ ሞክሩ አፍንጫችሁ ያዙ አሁን ምራቃችሁ ሰብሰብ አድርጋችሁ ዋጡ ድፍን የሚል ስሜት ይሰማል አይደለ ኤግዛክትሊ ስለዚህ ይሄ ስሜት የሚያሳየው ምንድነው ጆሮና አፍንጫ የተያዘ ነው ሶ ይሄ ስሜት አፍንጫቱን ዝል በሚኖርበት ጊዜ ወይም በሚያድግበት ጊዜ ልጆች በተለይ ደግሞ ይሄን ቱቦ ከተጫነው ሁሉ ጊዜ ይሄ ድፍን ያለው ስሜት ውስጥ ነው የሚሆኑት ማለት ነው መጨረሻ ላይ ይሄ ስሜት ኔጌቲቭ ፕሬሸር ፈጥሮ መካከለኛ ጆሮ ክፍላቸው ላይ ፈሳሽ እንዲጠራቀም ወይም የጆሮ ፈሳሽ ውስጥ ላይ እንዲጠራቀም ያደርጋል። ይሄ ጆሮ ፈሳሽ ወደ ውጭ በኩልም አይወጣም። ማይወጣበት ምክንያት ምንድነው? ውስጥ ላይ ነሚቀመጠው ታምሩ አልተቀደደም ስለዚህ መውጫ አይኖረውም። ስለዚህ ምን ይሆናል? ውስጥ ላይ ተቀምጦ ቁጭ ይላል። የተወሰነ ቪዲዮ ነገር አላስቀምጥላችሁ እዚህ ጋር ካላይ እንደምታዩት ማለት ነው። ሶ ምን ይሆናል? ውስጥ ላይ ከጆሮ ታምቡርማና ሚድሊር ውስጥ ውሃ በሚጠራቀምበት ጊዜ ከማችበት ጊዜ ሁሉ ጊዜ ጆሮአቸው ድፍን ያለ ስሜት ይሰማቸዋል ማለት ነው። ያ በሚሆንበት ጊዜ መስማት አቅማቸው ቀነሰ። በተለይ ደግሞ ልጅን ከኋላ ስጠራው አይሰማኝም፣ የሆነ ነገር ይዞ ብጠራው አይሰማም። በቃ ብዙ ጊዜ እንደዛ አይነት የማለት ነገር አለ ወላጆችና ይሄ በዚህ ምክንያት ሊሆን ይችላል። ነገር ግን ያ ማለት ደግሞ ሁሉ ጊዜ የመስማት ችግር ያለባቸው ህጻናት በሙሉ በዚህ ምክንያት ነው ማለት አይደለም። ይሄን እንድታቁ መረድ ነው እንድትረዱ ፈልጋለሁ።